አጣም ታውስሎ አምጥቶ ቆለለ ክፍል ሁለት የመጨረሻው ደራሲ ሜሪ ፈለጋ ገደለው አልኩኝ ሳላስበው ምን ነው ታቂዋለሽ አዎ ማለት ያለውቆም ግን አሸናፊ ሲያወራ ሰምቻለሁ እርግጠኛ ነኝ እሱ ነው አልኩኝ ደሜ ቀስቅዞ ምን አድርጎት ነው የገደለው? ነበር ያለችኝ። በየትኛው ቃል? በየትኛው አርፍተ ነገር? በየትኛው ሰዓት? በየትኛው ቦታ? እንዴት እንደመነግራት ስጨነቅና ሳምጥ ቀናት ካለፉ በኋላ ለልጄ ስለ አባቷ ስነግራት ያልጠበቅኩት ምላሽ ስለነበር ፈራሁት። ምናልባት በጣም ደንግጣ ይሆን? ምንም አይነት መረበሽ አላሳየችኝ? የኔ ልጅ ሁሉንም በአንዴ ስደራረብብሽ ይበዛብሻል። ሌላ ጊዜ ደግሞ ነገሮችን በሰከነ ጭንቅላት ሆነን እነግርሻለሁ። አንድ ነገር ግን በርግጠኝነት ልንገርሽ አባትሽ መጥፎ ሰው አይደለም አልኳት እማ እኔ እንደምታስቢው ህፃን ልጅ አይደለሁም ስለ አባቴ እውነቱን የነገርሽኝ ትችለዋለች ብለሽ ሰላምንሽብኝ አይደል ከነገርሽኝ አይቀር ሁሉንም ማወቅ ፈልጋለሁ እና ደግሞ እንኳንም ነገርሽኝ ብላ ጉንጭን ሳመችኝ ከኔ በተሻለ ነገሩን በርጋታ የተቀበለችበት መንገድ ጤነኝነት እስከማይመስለኝ ድረስ ተገረምኩ ዝም ማለቴን ስታይ ቀጠል አድርጋ ቆይ በህይወቴ ሁሉ ጭራሽ አልነበረ አባቴ ድንገት እስር ቤት እንደሆነ ከማወቅ ያው ሰው ገሎ እናቴን ትቶ ሌላ አግብቶ የወለደ ወንድም እንዳለኝ ከመወቅ የባሳለው የለውም እኮማ ንገሪኝ ሁሉንም እነቷን ነው የባሰ የለው አልኳት እንዲ መብሰሏ እየገረመኝ ንገሪኛ ምን አድርጎት ነው የገደለው ያ አባትሽን ህይወት ያበላሸበት ሰው ነው የሱም ብቻ አይደለም የባባንም እናት ህይወት ያበላሸ ሰው ነው አባትሽ ያልኖረውን ህይወት ስኬታማ ሆኖ በመቀጠል የሚያምን ሰው ነበር በትምርቱም ጎበዝ ተማሪ ነበር ጥሩ ውጤት አምጥቶ ተምሮ ስራ ይዞ አግብቶ ወልዶ የሚኖርለት ቤተሰብ እንዲኖረው ምኞቱ ነበር ስሙን ረስቻለሁ ሟች አብሯቸው ማሳደገ የነበረ ልጅ ነበር ባህሪው ባለጌ በጉልበት የሚያምን ነበር የባባን እናት ፍቅረኛዬ ካልሆንሽ ብሎ ያስቸግራት ነበር የሆነ ቀን አባትሽ ተዋት አትፈልግህም ስላለው ይጣላሉ ይደባደባሉ የዛን ዕለት ማታ አባትሽ ወደ ማደሪያው ሲመለስ ሎከር ውስጥ መጠኑ ብዙ የሆነ አደንዛዥ በጥቆማ ተገኝቶበት ተከሰሰ። የ12ኛ ክፍል ትምህርቱን ሊጨርስ አንድ አመት ነበር የቀረው። ከዛ በፊት በጥሩ ስነ ምግባር ልጆችን በማስጠናት በቅልብ የሚታወቅ ልጅ በመሆኑ ቅጣቱ ቀሎለት አንድ አመት ነበር የተፈረደበት። ከዛ ግን ህይወት ከቆመችበት አልቀጠለችም። እሱ ባልነበረበት ጊዜ ይሄው ልጅ የባባን እናት አታሎ ከግቢው ውጪ አስጠርቶ ደፈራት። ለማንም መንገር ፈርታ ለአባትሽ የተፈጠረውን ነግረው ማሳደጊያውን ጥላ ጠፋች አረብ ሀገር ሄደች አባትሽ ከራሱ መታሰርና ህይወቱ እንደቀድሞ ካለመሆኑ በላይ እርሷን ሊጠብቃት ባለመቻሉ እኔስ ከማቆ ድረስ ይጠዘጥዘው ነበር አቅመ ቢስነት ይስማው ነበር አባቴና እሷ ያኔ ፍቅረኛሞች ነበሩ እሱ እንደነገረኝ ከሆነ አልነበሩ እንደ እህትና ወንድም ነበር የሚጠባበቁት ካምፖስት ከነበሩት ልጆች በሙሉ ሁለቱ በተለየ ይቀራረቡና ይጠባበቁ ነበር እንደ ታናሽ እህቱ ይሳሳላት እንደነበር ነው ነገረኝ እሺ ከዛስ ከዛ አባትሽ ቅጣቱን ጨርሶ ሲመጣ እሷ አይለችም ልጁን በህገወጥ መንገድ ከሀገር ወጥቷል ከመታሰሩ በላይ ከፍተኛው ቅጣት ወደ ማሳደጊያ ጣቢያ መመለስ እንዳይችል የተጣለበት ማዕቀብ ነበር ከዛ ግቢ ውጪ ሰውም ህይወትም አልነበረው የትም ሆኖ ትምርቱን መቀጠል አይችልም ነበር ስራ እንኳን ለመቀጠር ተያዥ የሚሆነው ሰው የለውም ነበር ብቻ እስር ቤት በነበረው ጊዜ ተምሮ በነበረው የእጅ ሙያ አንድ ፈርኒቸር ቤት ስራ አስኪያገኝ ድረስ ብዙ አስከፊ ህይወት አሳልፏል እና ሰውየው መግደሉ ልክ ነው ብለሽ ነው የምታስቢው አለችኝ ልክ ነው ይላል አስብም አንዳንዴ ግን ሰዎች ሁሉ ልክ ያልሆነ ነገር እናደርጋለን አባትሽ ያደረገው ልክ ባይሆንም ያደረገበትም ምክንያት ግን በመጠኑም ቢሆን እረዳዋለሁ ትጠያዋለሽ ማለቴ አባቴን ትጠያዋለሽ ሰው በመግደሉ ሳይሆን አንቺ ላይ ባደረገብሽ ነገር አልጠለውም የኔ ልጅ ግን ተቀይሜዋለሁ በጣም ብዙ ተቀይሜዋለሁ ጥላቻ ሳይሆን መከፋት ቅያሜ ነው ያለኝ ብዙ ቅያሜ ይቅርታ ቢልሽስ ከይቅርታው በላይ ያደረገበትን ምክንያት ማስረዳት ቢችል ምናልባት ቅያሜ ነው ተው ይሆናል አላውቅም
እስከማውቀው ድረስ አባትሽ ያለበቂ ምክንያት ማንንም ሰው ቢሆን የሚጎዳ ነገር የሚያደርግ ሰው አልነበረ። ቢያንስ እኔ እንደዛ ነው የማስበው። ስታገኘው አልጠየቅሽው? ከኔ ጥያቄ የሚበልጥ መጎዳት ውስጥ ስለነበር መታገስ መረጥኩ። የኔ ልጅ አትናደጂ አለችኝ የሷ አድሜ በማይመስል ጠንካራ ድምጸት። በምኑ? ደግነትሽን እንደ ጅልነት ሲቆጥርብሽ። ምንም አድርጎሽ ቢሆን እንደምትረጂው ስለሚያቅ ለምን ትቶሽ እንደሄደ እንኳን ምክንያቱን ሳይነግርሽ ጥሩነትሽን ይጠቀምበታል። እንቢ እንደማትዩ ያውቃል። ምክንያቱም ክፉ ልብ የለሽም አይደል? ይሄን ያለችበት መንገድ ጉዳዩ ስለኔ ብቻ እንዳልሆነ ገባኝ። የሆነ ያለፈችበት ያለ ነገር አለ ማለት ነው። የሆነችው ነገር ንግግሯ የ15 ዓመት ልጅ ንግግር አይደለም። እንደዛ እንዲሰማሽ ያደረገ ሰው አለ? መልካምነትሽን እንደ ጅልነት የቆጠረብሽ ሰው አለ? ደግ ሆነሽለት ብልጥ ሆኖ የተጠቀመብሽ አይነት ስሜት እንዲሰማሽ ያደረገ ሰው አለ? ብዙ ጊዜ ጓደኞቼ የምላቸው የሆነ ነገር ከኔ ሲፈልጉ የሚወዱኝ ይመስላሉ። አውቃለሁ፣ የፈለጉትን የምችለው ከሆነ አድርግላቸዋለሁ። እነሱ ግን የሚመስላቸው እየሸወዱኝ ነው። ወይኔ ጉዴ! መቼ ነው እንደዚህ ያደግሽው? በ15 ዓመት እንደዚህ አይበሰልም እኮ የኔ ልጅ። ያንቺ ልጅ አይደለሁ? ይኸውልሽ የኔ ልጅ፣ ጥሩ መሆን፣ ለሰዎች ሁሉ ቅን ነገር ማድረግ፣ የቻልሽውን ሁሉ መርዳት ጥሩ ነገር ነው። የሰው ልጅ ሁሉ የሚያጭደው የዘራውን ነውና የዘራሹ ደግነት ባላሰብሽው መንገድ ጎተራሽን ሞልቶ ታገኘዋለሽ። ያ ማለት ግን ቅን ልብሽን ተጠቅመው ባገኙት አጋጣሚ ሊጠቀሙብሽ ስለሚፈልጉ ብልጥነን ብለው ለሚያስቡ ከንቶች ሁሌ መጠቀሚያ መሆን አለብሽ ማለት አይደለም። ዝምታ የሚገባው ብልህ ሰው ብቻ ነው። አንዳንዴ ሰው ከንቱነቱ ሊነገረው ይገባል። በራስሽ ቁሚ። እስከ ዛሬ ዝም ያልኩ እንደ እኔ ጥሩነት እንጂ እንዳንተ ከንቱነት አይደለም ማለት አለብሽ ስላት ድክም ብላ ትስቃለች። ለዛሬ ንግግራችንን የጨረስን መሰለኝ ውስጤ ሽጉጥ ብላ፣ እወድሻለሁ እኮ ምርጥዬ እናት ነሽ። ያንቺ አይነት እናት ባትኖረኝ እኔም ከከንቶቹ አንዷ ሆን ነበር አለችኝ። በሳል እንደሆነች ድሮም አውቃለሁ፣ ግን ከአይምሮዬ በላይ ሆነችብኝ። እኔ በሷ እድሜ አባዬና እማዬ ሲጨቃጨቁ ሰምቼ እናትና አባቴ ተጣሉ ብዬ እንደ ተአምር ለማትና ለአቢ እያለቀስኩ መናገሬን አስታውሳለሁ። እኛ ፊት አያደርጉትም እንጂ ለብቻቸው ሲሆኑ እንደ ማንኛውም ባለትዳር የሚጨቃጨቁበት ጉዳይ ሊኖራቸው እንደሚችል የገባኝ መቼ እንደሆነ እንኳን እንጃ። እሷ ከእኔ በተሻለ በእርጋታ ነገሮችን የተቀበለችበት መንገድ እየቆየ ሆ ያስብላኝ ገባ። ለተወሰኑ ቀናት ነገሮች እንደዛው ባሉበት ቀጠሉ። ልጄ ምንም እንኳን ስለ አባቷ ያለውን ነገር ብትቀበልም ለጊዜው ልታገኘው እንደማትፈልግ አስረግጣ ነገረችኝ። እኔ ግን ላገኘው እፈልጋለሁ። አሁንም የቀረኝ ነገር እንዳለ ነው የሚሰማኝ። ባገኘው የሄለንን ያህል እንኳን ወዶኝ ባይሆን አብረን ያሳለፍነው ጊዜ በልብ ውስጥ የሆነ ቦታ እንደነበረው ማወቅ ከሆነ መታሰሬ የሚፈታኝ ነገር ይመስለኛል። ለልጄ ያልኳት ከልቤ ነው። ይቅርታ እንዲለኝ አይደለም መሻቴ፣ ምክንያቱም እኔን ትቶ ለመሄድ ውሃ ያነሳ እንደነበር ነው ማወቅ የምፈልገው። በሌላ ቋንቋ እሱ ጋር የነበረኝን ዋጋ ነው ማወቅ የፈለግኩት። በቻልኩት አጋጣሚና ጊዜ የባባን እናት እየሄድኩ አያታለሁ። ምንም ለውጥ የላትም። እነ ግሩም የሕክምና ወጪዋን እየሸፈኑ ቢሆንም ከዛ ባለፈ የተነጋገርነው ነገር የለም። ምንም ከመወሰኔ በፊት ሄለን ብትነቃ ውሳኔዋን ለእሷ ለመስጠት ፈልጌ ይመስለኛል በዝምታ ቀናት ያስቆጠርኩት። ስትነቃ ውሳኔሽን ባትቀበልስ? አለኝ ማት የግሩምን ጉዳይ በሽምግልና እንዲያልቅ መወሰኔን ስነግረው። አስቤያለሁ ማትዬ፣ ይቺ ሴት ሱቅ ውስጥ ተቀጥራ ነበር የምትሰራው። የቤት ኪራይ ከፍላ ልጇን አሳድጋ የትምህርት ቤት ከፍላ ምን አይነት ህይወት የነበራት ይመስላል? ይቺ ሴት አንድ ቀን የምትጎርሰው ብታጣ ሄዳ የምትጠጋበት ዘመድ እንኳን የላትም። ታዲያ ለዚች ሴት የግጫትን ሰው በእስር ከማስቀጣትና ለልጇ የወደፊት ህይወት ዋስትና የሚሆናት ተቀማጭ ገንዘብ ከማግኘት የቱ ይበልጥባታል? እሺ ካሳው ምን ያህል ብር እንዲሆን ነው ያሰብሽው? ጉዳዩን በቁም ነገር እንዲይዙ ትፈልጋለሁ። የሽምግልና ሂደቱ በትክክል ይደረጋል። ሰዎቹ ሀብታም ነገር ናቸው፣ ጥሩ ሰዎችም ይመስላሉ። እናትየው ልጇ አይታሰርባት እንጂ ምንም ያህል ብንላት አታመነታም። ብቻ ለባባ የወደፊት ዋስትና የሚሆን ገንዘብ መሆን አለበት። ሽምግልናውን የሚይዙልንን ሰዎች አዘጋጅልኝ። እንደ ገባኝ ከሆነ ያሰብሽው ገንዘብ ትንሽ አይደለም። ባይስማሙስ? ምንም ቢሆን በልጄ ጉዳይ እንደማልቀልድ ማወቅ አለባቸው። ባባን
ልጄ ብዬ መጥራቴን ያስተዋልኩት ማት ያንን የስስት ፈገግታውን ፈገግ ሲል ነው። እሺ መች እንዲሆን ያሰብሽው? ነገሩን እያሰነዳዳን ትንሽ እንቆይ። ማትዬ ትንሽ ልጠብቃት። ምንም እንኳን ኃላፊነቱን አሸናፊ ቢሰጠኝም እሷም ስሜን ስታጽፍ አምናብኝ ቢሆንም ህይወቱ የእሷ ነው፣ የእሷ የወደፊት ነው። ምንም የሚያስቸኩለን ነገር የለም። ልጠብቃት። እሺ አያድርገውና ብትሞትስ? ውሳኔን የፈራሁት እሱን ሳስበው ነው። ያሰብኩት ገንዘብ ለባባዬ እንዲቀመጥለት ነው። ራሱን ሲችል የሆነ ነገር ለመጀመር ይረዳዋል። እናቱን አይመልስለት ይሆናል፣ ቢያንስ ግን ለሆነ ነገር ይጠቀመዋል። ግሩም ቢታሰርም እናቱን አይመልስለትም፣ ግን ትልቅ ሆኖ ከገንዘቡ ይልቅ እናቴን ያሳጣኝ ሰው ቢቀጣልኝ ነበር የምፈልገው ቢለኝስ? ይቅር ባይለኝስ? ቢጠላኝስ? እህቴ፣ ያንቺ ልጅ ሆኖ አድጎ እንደሱ ይላል ብዬ አላስብም። ከአንቺ ጋር አይደለም አድጎ አንድ ቀን አድሮ ያንቺ ልብ የማይጋባበት እኮ አይኖርም። ትልቅ ሲሆን እንዳንቺ ይቅር ባይ፣ እንዳንቺ ጠቢብ፣ እንዳንቺ መልካም ነው የሚሆነው። ሁሉም ልጆች እኮ በእናታቸው አይወጡም። ሁሉም ልጆች ግን እንዳንቺ ፍቅሯ የዓለምን ክፋት ሁሉ የሚያስረሳ እናት የላቸውም። እባክህ እናት ሁሉ ለልጇ እንደዛ ናት። ለልጇ? አዎ፣ በዙሪያው ላሉ በሙሉ ግን አይደለችም። ልጆችሽ ለእነርሱ የምታደርጊውንና የምትሆኙን ብቻ እያዩ እኮ አይደለም የሚያድጉት። በእያንዳንዷ ቀንሽ ለሌሎች የምታደርጊውንና የምትሰጪውን ፍቅርም ያያሉ። እነርሱም ሲያድጉ በደም ለተጋመዳቸው ብቻ ሳይሆን ለሰው ልጅ ሁሉ ቅንና ፍቅር ሰጪ መሆን ትክክለኛው መንገድ መሆኑን ያውቃሉ። በልጅሽ ውስጥ ራስሽን አታይም? እኔ እንጃ ማት፣ አንዳንዴ እኔ እንደምትሏት አይነት ቅን ሰው ከሆንኩ፣ ሁሌ እንደምትለኝ ገራሚ ልብ ካለኝ ለምንድን ነው አምላክ ደስተኛ ሆኜ እንድኖር ያልፈቀደው? አልኩት። የየትኛው ጥፋቴ መከር ነበር? ማለት የፈለግኩት የነበረው ግን ለመጀመሪያም ለመጨረሻም ጊዜ የወደድኩት ሰው ትቶኝ ሲሄድ ጥፋቴ ምን ነበር? ሙሉ ልቤን ሰጥቼ ፍርክስክስ ያለ ልብ መቀበል፣ ፍራቻ ወንድ መልመድ ሸሽቼ ልጄን ብቻዬን ሳሳድግ የትኛው ጥፋቴ ነበር? የየትኛው ጥፋቴ መከር ነበር? የምትፈልጊውን አምላክሽን ለምነሽው ታውቂያለሽ? አምላክ እኮ ነው የሚያስፈልገኝን ከኔ በላይ የሚያውቅ። እንዴ፣ እኔ የማምነው ለምሳሌ አምላኬ ሆይ ደስተኛ አድርገኝ ብለሽ ስትለምኝ፣ ምናልባት ያንቺ ልመና እርሱ ደስታሽ ልጅ ጋር ከሆነ ያለው ልጅ ይሰጥሻል። የለመንሽው ደስታን ነውና ደስታሽን ታገኛለሽ። እኔ እንደዛ ነው የማስበው። እና ስላልጠየቅሽን ያልተሰጠሽ ነው የምትለኝ? ያንቺ ከዚያም ያልፋል እህቴ። አምጥቶ አልጋሽ ላይ ቢያስተኛልሽም ራሱ የእግዜር እንግዳ ነው ብለሽ አልጋሽን ለቀሽለት ትሄጃለሽ። ቢሰጥሽም ለመቀበል ዝግጁ አይደለሽም። ባለ የምፈልገው ወጣኝ አልኩት ፈገግ ብዬ። ሁሌም ሳልናገር በፊት ያሰብኩት እንዴት እንደሚገባው ግርም ይለኛል። እኔስ እንግዳ ተቀባይ ነሽ አልኩሽ እንጂ ባልትፈልግ ያለሽ ወጣኝ። እኔ የምለው እማዬ ባባን እንዳላመጣሽው ነገረችኝ። ለማን ትተሽው ነው ስራ የገባሽው አለኝ። ስራ ስገባ እማዬ ጋር እየተውኩት ነበር የምሄደው። የምታይልኝን ልጅ ቀጠርኩ። ስለው የሆነ የመስራች የነገርኩት ነበር የሚመስለው። ደስ አለው። ምን ነው? ምንድን ነው የሚያስፈነድቅ? እህቴ ሰራተኛ ኖሯት ብሎ አሁንም ይፍነከነካል። ታዲያ ምኑ ነው የሚገርመው? እስከ ዛሬ ሰው ሳያስፈልግሽ ቀርቶ ነበር ሰው ያልኖረሽ? እኔ ማን ጎፈሬ ሳበጥር ነው ሰራተኛ የምትቀጥሪው? ያልሽንን አምነንሽ ዝም ያልን ነው ይመስልሽ? አዲስ ሰው ወደ ህይወትሽ በምንም መልኩ እንዲገባ ስለማትፈልጊ ነው? ይህንንማ ለማየ እስክነግራት። አረ አይደለም ደሞ ማየም እንደዛ ነው የምታስበው? የምር በዚህ መንገድ አስቤው አላውቅም። አንቺ ብቻ ነሽ እንደዛ የምታስቢው አለኝ። አሁንም ፈገግታው ፊቱ ላይ እየተርመሰመሰ ቀጠል አድርጎ ግሩም ምን አለ? ስለምኑ? ስለ ሽምግልናው ነዋ። ደስ ነው ያለው። ቅጣቱን አይደል በገንዘብ የቀየርንለት? ለምን ካሳውን እንደመረጥኩ ስነግረው እንኳን በሞትና በህይወት መካከል ለመሆኗ ምክንያት ሆኜ እንዲሁም ልረዳት የሚገባት ሴት ናት አለኝ። ቆይ ቆይ፣ ከዚህ ሌላ ምን አወራችሁ? ምንም አልኩኝ ፍርጥም ብዬ። አላውቅሽምና ነው። ሌላ ነገርማ አለ። ምን አለ ስልሽ እንደ ፌንጣ ትዘይም ነበር። እራት ልጋብዝሽ አለኝ። እና ለምን ስለው ላመሰግንሽ አለኝ። እስካሁን ያመሰግንከኝ በቂ ነው፣ እራቱ አስፈላጊ አይደለም አልኩት። ተናግሬ ሳልጨርስ ማት በሳቅ ይንፈቀፈቅ ጀመር። እንዴት ያለሽው ገልቱ ነሽ እያለ በሳቅ ይፈርሳል። የማይሆን ነገር ስናደርግ ገልቱ ብቸኛዋ የአባዬ ስድብ ናት። እራት ልጋብዝሽ ማለት ላውቅሽ እፈልጋለሁ ማለት እንደሆነ ጠፍቶኝ አልነበረም።
አፌ ላይ የመጣልኝ ለምን የሚል ጥያቄ ነበር። እሱም እንደ ማቲ ምኗ ገልቱ ናት ብሎ መሰለኝ ላመሰግንሽ አለኝ። ማት መሳቁን አላቆመም። ማቲዬ ታማዬ ሞትረፍ። እሺ ይቅርታ። ለመኮሳተር ይሞክርና ደግሞ ይስቃል። እህቴ ይቅርታ፣ አለመሳቅ ከባድ ነው። ለምን? ምን የሚሉት ጥያቄ ነው? ይደክማል። ቆይ አንቺ ከአሼ በኋላ ጭራሽ ዴት አድርገሽ አታውቂም እንዴ? እንደ ማስታወስ እያለ ማን ነው ይሄ ቢጫ መኪና የሚነዳው ቢጫው ሰውዬ? ይስቃል። ድንገት ከመሬት ተነስቶ እራት ልጋብዝሽ ብሎኝ ግን አይደለም ዴት የተደራረግ ነው። ደብዳቤ ይጻፍ፣ የልብስ ስዕል ይጨምርበት፣ መንገድ ላይ እየጠበቀ ሳታዩ ከጀርባሽ እየተከተለ ለአንድ ዓመት ይሸኘሽ፣ አንቺን ለማየት ደሞዙን 30 ቦታ ከፍሎ በየቀኑ ባንክ እየመጣ 10-10 ብር በየቀኑ ሴቭ ያድርግ። ቢጫ ሰውዬ ያለው አዲስ እንደዛ ነበር ያደረገው። በመጨረሻ እሺ ብዬው ሁለት እራት እንኳን በስርዓቱ ሳንበላ ነው የተለያየ ነው። ፎጋሴክ ዴት ለማድረግ እየደረሰች ያለች ልጅ ባደረሽበት እድሜ እንደ ኮረዳ መሽኮርምም። እህቴ ትልልቅ ሰዎች እንደዚህ ነው የሚያደርጉት። በአዋቂ ደንብ ተገናኝተው ይነጋገራሉ፣ ይተዋወቃሉ። አብሮ የሚያስኬድ ነገር ካላቸው ይቀጥላሉ፣ ካልሆነ ተነጋግረው መንገዳቸውን ይለያሉ። እኔ ይሄ ጠፍቶኝ ነው? ጠፍቶሽማ ነው። ትልልቅ ሰዎች ሌላ የሚያደርጉት ምን መሰለሽ? አንደኛው እስኪደውል አይጠባበቁም። ደውይና እራቱን መቼ እናደርገው በይው። አላደርገውም እህቴ አለኝ ሳቁን ጨርሶ እየተኮሰታተረ። አንዳንዴ ሲያዝንልኝ በሚያወራበት ፊቱ ብቻሽን ዘመንሽን ሁሉ ትኖሪያለሽ። የሰው ልጅ ደግሞ ቀርበሽ ሳታውቂው ወጥ ውስጥ ያለ ጨው እንደሚቀመሰው ቅምስ አድርገሽ አታውቂው። በወደውና ልቤን ቢሰብረውስ? የፍቅር ቀመሩ እኮ ያው ነው እህቴ። የፍቅር ቀመሩ እኮ ያ ነው እህቴ። ስትወጂ ሊሰብረው እንደሚችል እያወቅሽ አምነሽ ልብሽን ትሰጪያለሽ። አንዳንዱ ይጠብቅሻል፣ አንዳንዱ ደግሞ እንደፈራሹ ሰብሮ ይመለስልሻል። ደፍረሽ ካልሞከርሹ ግን ልብሽን እንደ እንቁ ሊጠብቅልሽ የሚችለውንም ገፋሽው ማለት አይደል? እሺ ይሁን እንበልና በወደው እኮ የባባን እናት የገጫትን ሰው ማለት ነው። አይበለውና ባትተርፍ እናቱን የቀማውን ሰው ዴት ማድረጌን ሲያውቅ ባባ ምን ይለኛል? ታወሳስቢው የለ እንዴ አለኝ ግርም ብሎት እያፈጠጠ። አናቴ በነጭ ጸጉር ከመደፈኑ በፊት ዝግጁ ምትሆኝ ይመስልሻል? አለኝ ግሩም ፈገግ እያለ። ማት እንዳለኝ እራሴው ነኝ የደወልኩለት። አዋቂዎች ያደርጉታል የተባልኩት የእራቱን ሐሳብ ተቀብያለሁ አልኩት። ስለ ብዙ ነገሮች ስናወራ ቆይተን ግሩም አሁን ባለውበት ሁኔታ ከአንተ ጋር ለመሆን ዝግጁ አይደለሁም ብየው ነው። አናቴ በነጭ ጸጉር ከመደፈኑ በፊት ዝግጁ ምትሆኝ ይመስልሻል የሚለኝ። እንደማየው ከሆነ ካሁኑ ነጭ ጸጉር ጀምሮሃል። ሙሉ አናትህን እስኪከድነው ያለው ጊዜ ዝግጁ ለመሆን ያንሰኛል አልኩት እሱ በጀመረው ጨዋታ። የእውነት ዝግጁ ስላልሆንሽ ወይስ እንደ አንዳንድ ሴቶች ደጅ በማስጠናት ምን ያለ ርቀት እንደሚሄድ ልትፈትኝ ነው? አይ እኔስ እውነቴን ነው፣ ግን እንዳልካቸው ሴቶች ቢሆንስ አልኩት። አታሳሽኝ፣ እኔ ትግስቱ የለኝም። ቀጥተኛ ሰው ነኝ፣ የተሰማኝም ፊት ለፊት እናገራለሁ። ይሄ የልጅ አባሮች ጨዋታ እድሜም ባህሬም ነው ብዬ አላስብም። ለአባባል ነው እንጂ ጠብቀኝ ብትኝ ጸጉሬ ነጭ እስኪሆን አልጠብቅሽም፣ አልዋሸሽም አለኝ እየሳቀ። ሀቀኝነት ደስ ይላል። እኔ ስለሆንኩ ወይስ በአጠቃላይ ማንንም ቢሆን ለመቀበል ዝግጁ አይደለሽም? ለማንም ቢሆን ዝግጁ አይደለሁም። አንተ መሆን ደግሞ ይባስ ፈታኝ ይሆንብኛል። ለማውራት የሚከብድ ሰው ስላልሆነ ወይም ምክንያቴን ማወቅ ይገባዋል ብዬ እኔ እንጃ። ጥቃቅን ነገሮች ሲቀሩ ብዙውን ነገር ስለ አሸናፊ ያወራሁት በዝምታ ሲሰማኝ ከቆየ በኋላ። የሆነ ሰው በጥይት ተመቶ ቢቆስል ቁስሉ እያንገበገቡ መጀመሪያ የሚያደርገው ሐኪም ጋር መሄድ አይደል? ቁስሉ ሲነካ ስለሚያመኝ ብሎ የሚደማ ቁስሉን አቅፎ ቤቱ አይቀመጥም። ሐኪሙ ቀዶ ይስፋው ምንም ያርገው ግን አምኖ ቁስሉን ይሰጠዋል። ያኔ የሚፈጀውን ፈጭቶ ቁስሉን ያድንለታል። ያው ጠባሳ ሙሉ በሙሉ ባይጠፋም አለ ትከሻውን እየሰበቀ። አይገናኝም። ሐኪሙ እንደሚያድነው ቀድሞ ነገር ያውቃል።
ከርሱ ቁስል ሌላ ብዙ ቁስሎችን እንዳዳነ ስለሚያውቅ ነው አምነ የሚሰጠው አልኩት። ያን ለማወቅ የሐኪሙ ፋይል ያገለብጣል ያለፈ ታሪኩን ያጠናል። በፍጹም የለበሰውን ነጭ ጋውንና ማረጉን አይቶ ያምነዋል። ምናልባት ሐኪሙ እኮ የሆነ ቀን ተሳስቶ በመህበት የሚቀጥፍ ስህተት ሰርቶ ያውቅ ይሆናል። እና ሐኪሙ ነኝ እያልከኝ ነው? አቁሳይ እንዳለውላ ሐኪምም አለ እያልኩሽ ነው። ኖሮዬ ያለፉት 15 ዓመታት ከሆስፒታል ስልክ እስከተደወለልኝ ቀን ድረስ ጠዋት ከእንቅልፌ ስነቃ ምን እንደሚመስል የማውቀው የታቀደ ቀን ያለኝ ተመሳሳይና በአብዛኛው ተደጋጋሚ ነበር። ያልተለመደ አዲስ አድቬንቸር ያለበት ቀን አልወድም፣ አልሞክርም። አዲስ ነገር ስለምጠላ አይደለም፣ የምሞክረው አዲስ ነገር የለኝም። ረጭ ያለ ቀን ይዞብኝ ሄዶ የተሻለ ፍለጋ ያለኝን እንዳላጣ ስለምፈራ እንጂ። ስለዚህ ባለኝ ቀን አርፍ ይውላለሁ። አዲስን ነገር በመሞከር ውስጥ የተሻለ ነገር ሊኖር እንደሚችልም ጠፍቶኝ አይደለም። የመሆን አጋጣሚው 0.0002% ቢሆንም የባሰውን የምጋፈጥበት ዝግጁነት የለኝም። ስለዚህ ጨው የሌለበት አልጫ አልጫ የሚል ቀኔን እያመሰገንኩ ሰለቅጣለሁ። እንደውም ሐሳቤን ቀይሬያለሁ፣ ጸጉሬ እስኪሸብ ተጠብቅሻለሁ ብሎኝ ነበር ግሩም እየሳቀ። የዛን ቀን ማታ ወደ ቤቴ ሲሸኘኝ ራይድ ጠርቶ ነበር ይሸኘኝ። እስከ መቼ ነው መኪና የማትይዘው ስለው፣ እሷ እስክትነቀ ነቅታ ጥፋተኛ አይደለም ካለች የዛኑ ቀን ካለሽበት መጥቼ ወደምትፈልጊበት እሸኝሻለሁ። ካልነቃችስ? አላውቅም፣ ምን ያህል ጊዜ እንደሚወስድብኝ አላውቅም፣ ጊዜ እፈልጋለሁ ነበር ያለኝ። ከግሩም ጋር እራት መብላቴ ስለ ግሩም ያለኝን ነገር አልነበረም የቀየረው። ባልገባኝ ምክንያት በዙሪያዬ ያሉትን ነገሮች የማይበትን መነጽር እንደቀየረው ገባኝ እና ለማድረግ የማልደፍረውን ነገር ደፈርኩ። አቢጋ ደወልኩ። እስከ ዛሬ ያልነገርኳትን ቻው እንኳን ሳትለኝ መሄዷ እንዴት እንዳስከፋኝ፣ በሕይወቷ እንዳልነበርኩ ስትረሳኝ የተሰማኝን መታመም ልነግራት እንጂ ለወቅሳት አይደለም። ሕይወት የቅስፈቶች ጥርቅም ናት ትለኛለች እማዬ። ቤተሰቦቼ በጣም ለጥቃቅን ነገሮች ትኩረት የሚሰጡ ትንንሽ ለውጦችን ትኩረት ሰጥተው የሚከታተሉ አይነት ናቸው፣ ደስታም ይሁን ሐዘን። ለምሳሌ እማዬ ሰራተኛ መቅጠሬን ከዩኒቨርሲቲ የመመረቄን ያህል እኩል እንደ ትልቅ ክስተት እንደምትደሰትበት፣ ከግሩም ጋር እራት መብላቴን ስነግረው ማት ስራ ቦታ መጥቶ የተሰማኝን ስሜት እንደሚያረጋግጠው፣ ባባ ፖፖ ላይ ተቀምጦ ነው የሚሸነው ስላቸው አባዬ ቤት ድረስ መጥቶ ወንዶች እንዴት እንደሚሸኑ ላሳይልሽ እንዳለኝ አይነት ሕይወት የትልልቅ ክስተቶች ጥርቅም አይደለችም። ልክ ስለ ሰው ያለንን ነገር በጥሩም ይሁን በመጥፎ ለመቀየር አንድ ሰው እንጂ የሰው ልጅ ሁሉ እንደማያስፈልገው በአንድ ሰው ምክንያት መላ የሰው ዘርን እንቀየማለን፣ እንፈራለን፣ እንጠላለን፣ እንጠራጠራለን። እንደዛው በአንድ ሰው ምክንያት ደግሞ መላ ሕይወትን እንወዳለን፣ ለመኖር እንጓጓለን፣ ፍጥረትን ሁሉ እንወዳለን። እንደዛ የሚገርመው ያ አንድ ሰው ባደረጋት አንዲት ስህተት ወይም አንዲት መልካምነት ይሆናል እንደዛ ዓለማችን የሚገለባበጠው። ይቅርታ አድርጊልኝ ፌብዬ፣ እንደዛ እንዲሰማሽ እንዳደረግኩ በጭራሽ አላውቅም። ልጆች ነበርን እኮ አለችኝ አቢ ጸጥ ብላ ከሰማችኝ በኋላ። ከዚህ ሁሉ ዓመት በኋላ ዛሬ የሆነ ያህል እያንዳንዱን ነገር ማስታወሴ የገረማት ትመስላለች። እንዳሰብኩትም የሆነ ሸክም ከላይ ላይ የቀለለኝ ስሜት ተሰማኝ። እንዲህ ነው እኮ አይደል? የተቀየማችሁት ሰው፣ በሱ ምክንያት እንቅልፍ ያጣችሁለት ሰው፣ ህመማችሁን ለዓመታት ያስታመማችሁትን ቁስል የሰጣችሁ ሰው ጭራሽ መከፋታችሁንም ላያውቅ ሲችል፣ ልክ እሱ ከእናንተ ሕይወት ሲወጣ ረስቷችሁ ሕይወቱን እንደኖረው እናንተም ረስታችሁት የኖራችሁ ሲመስለው፣ ለልጄ የመከርኳትን ምክር ለራሴ መተግበር ነበረብኝ። አብዬ ቂም አልያዝኩብሽም፣ ካልነገርኩሽ አይወጣልኝም ብዬ ስላሰብኩን የነገርኩሽ። ሰሞኑን የገባኝ እኔ ያለ ስስት እንደ እህቴ ሊወድሽ የሚችል ትልቅ ልብ ስለነበረኝ እንጂ ወደድኩሽ አንቺ ስለሚገባሽ አልነበረም። ያኔ ቢገባኝ ደስ ይለኝ የነበረው ልቤ ፍቅሩን የተሳሳተ ቦታ ማፍሰሱን እንጂ መውደዱ ስህተት እንዳልነበረ ባውቅ ነበር አልኳት። ስልኩን ዘግቼው ሳስብ የነበረውም ያንን ነው። በሕይወቴ ውስጥ በብዙ ወድጃቸው በአካል አግኝተው እንኳን ሊሰናበቱ ላልፈለጉ ሁለት ሰዎች መውደዴ ስህተት ይመስላል።
ራሴን ስቀጣ የኖርኩት እኔ እረስተውኝ ስለኖሩ መታመሜን እንደመሸነፍ ቆጥሬው በራሴ የምበሳጨው እኔው። ደስ የሚል ስሜት ሲሰማኝ ከረምኩ። ቀኖቼ የተለመዱ ቢሆንም ስሜቴ ግን ይለይ ነበር። እንደ ዋዛ ቀናት ወራትን ተክተው በአንዱ ጠዋት ከሆስፒታል ተደውሎ ሄለን መንቃቷ እስክትነገረኝ ሰዓት የሚሰማኝን ስሜት መለየት ቸገረኝ። የሆነ ደስ የሚል ስሜት፣ ከዛ ደግሞ የሆነ የተወናበደ ልቤን ክብድ የሚለው ስሜት፣ ከዛ ደግሞ የመከፋትም ስሜት፣ በአንድ ጉዳይ ሁሉም ስሜት። ለደቂቃዎች ስልኬን እንኳን ከጆሮዬ ሳላወርደው ቆየው። ድንዝዝ ያለ ስሜት። ከተቀመጥኩበት ሳልነሳ ማትና ግሩም ጋር ደወልኩ። እግዚአብሔር ይመስገን ካለኝ በኋላ ወዲያው መጣሁ አለኝ ማት። ሳልነግረው ይገባው የለ። ግሩም ፈነጠዘ። ሆስፒታል ስደርስ ነቅታ ሰውነቷ ላይ ተሰካክተው የነበሩት ማሽኖች ተቀንሰው ቅልል ብሏታል። ልጄስ ነው ያለችኝ ገና ስታየኝ። መልኬን ታውቀዋለች ማለት ነው ወይስ ገምታ ነው ብዬ አሰብኩ። ትምህርት ቤት ነው አልኳት። ባባ ትምህርት ከጀመረ 2 ሳምንቱ ነበር። ዶክተሩ ከዚህ በኋላ ልትነቃ የምትችልበት እድል የጠበበ ነው ያለኝ ጊዜ ነው ትምህርት ቤት ግማሽ ሴሚስተር ላይ ያስመዘገብኩት። ዝም አለች። ከዛ ደጋግሜ እንዴት ነሽ አሁን የምላት እኔ ሆንኩ። ማትና ግሩም ሲገቡ ማናቸው በሚል ስታያቸው ማንነታቸውን ነገርኳት። ቤተ ክርስቲያን እየሄድኩ ነበር አለች ለግሩም በሚመስል አነጋገር። ይቅርታ በፍጹም አላየሁሽም ነበር አላት ቀጥሎ ከአፏ የሚወጣውን ለመስማት መጓጓቱ እያስታወቀበት። ከእጄ ላይ ሳንቲም ወድቆ እሱን ላነሳ ነበር። የመኪና መንገዱ መሃል መድረሴን አላስተዋልኩም ነበር አለች አሁንም ግሩምን እያየች። ያቺ ያነሳዋት የአንድ ብር ሳንቲም ትዝ አለችኝ። የዛን ቀን የቦርሳዬ ትንሽዬ ኪስ ውስጥ እንደከተትኩት ነው። የምሰራበት የነበረበት ሱቅ ባለቤት ስራ ልቀይር ነው ብሎ ሱቁን ዘግቶት ነበር። ስራ እየፈለግኩ እጄ ላይ የቀረው 1 ብር ብቻ ነበር። እንደ ነገሩ ቀለል አድርጋ እያወራችው፣ ግን የሚጋባ መከፋት ነበረው ድምጿ። በአንድ ብር ምን አደርግበታለሁ? ልጆች ሆነን ማሳደጊያ እማሆይ ወይኗ የምንላቸው እናት ነበሩ። መጽሐፍ ቅዱስ እያነበቡልን፣ ስለ አንዲት ሴት ያነበቡልን። ሁሌም ማስታውሰው ነበር። በሀገሩ የሚበላ ጠፍቶ ድርቅ በነበረበት ዘመን የቀራትን ትንሽዬ ዱቄት በውሃ ለውሳ ጋግራ ለነብዩ ስላበላች ሴት ቃል በቃል አላስታውሰውም። ያላትን ለእግዚአብሔር አገልጋይ ሰጥታ እጇን አጣጥፋ ሞትን ስለጠበቀች ሴት፣ ያለሽን የመጨረሻ እንጥፍጣፊ አልሰስትሽምና ብሎ አምላክ ስለባረካት ሴት ብላ ዝም አለች። የሁላችንንም ፊት ተራ በተራ ካየች በኋላ አላዋቂ ናት ብላችሁ ታስቡ ይሆናል። የማደርገውን ሳጣ ያስታወስኩት ይህንን ታሪክ ነበር። በዛ በሌሊት ተነስቼ ቤተ ክርስቲያን የሚሄደው ያቺን የቀረችኝን 1 ብር ለቤተ ክርስቲያን ሰጥቼ ልጄንም እኔንም እንደ ፈለክ አድርገልለው ነበር። ከዛ ውጪ ምን ማድረግ እንደነበረብኝ አላውቅም ነበር። የማውቀው ቸገረኝ የምለው ዘመድም ጓደኛም የለኝም ነበር ብላ አሁንም ዝም አለች። ማንም ምንም ለማለት አቅሙም ቃሉም አልነበረውም። ጉንጭሽ ላይ ካልተደፋው ብሎ መጣው መጣው የሚል እንባዬን መታገል ጀመርኩ። አይዞሽ አይዞሽ እኔን ልላት ፈልጋለሁ እኮ፣ ግን ቃል ከአፌ ከመውጣቱ በፊት እንባዬን እንደሚቀድም ስለገባኝ የባሰ ሆድ ላብሳት አልፈለግኩም። ከሆነ ደቂቃ በኋላ አይዞሽ፣ ካሁን በኋላ ቤተሰብ አለሽ አላት ማት። እሷ ወደ እኔ እያየች ያን እንዳረጋግጥላት ይሁን አልገባኝም። የምለው ግራ ገባኝና እጇን ያስኳት። ከፈለግሽ ባባም በኋላ ከትምህርት ቤት ሲመጣ ላመጣው እችላለሁ ስላት ሳግ እያነቃት እሺ እሺ አለችኝ። ባባን እንደምትወስድብኝ ሳስብ የሆነ አንጀት የሚቆርጥ ህመም አለው፣ ግን የመተው አይነት ህመም አይደለም። ይከፋኛል ብዬ ያሰብኩትን ያህል አይደለም። የሆነ በህመም ውስጥ ፈውስ ያለበት ነገር። ጥፋቱ የልጅ አይደለም
ራሷ ተንቀልቅላን የገባችበት። ያን ሁሉ ብር መክፈላችን ልክ አይደለም። በዛ ላይ የዚህን ሁሉ ጊዜ የህክምና ወጪ ሸፍነናል ብለው የግሩም እናት ሀገር ይያዝልኝ ብለው ነበር መንቃቷን የሰሙ ጊዜ። ብዙ ጊዜ ነገር ሁሉ ለበጎ ነው የሚለው ቃል ይደንቀኛል። የምወደው ሰው ሞቶ ወይ ታሞ ወይ የምሰራው ስራ ተበላሽቶብኝ ለበጎነቱ አይታየኝም። እንዲህ ያለ ጊዜ ግን በጣም ፈገግ ብዬ ነገር ሁሉ ለበጎ ነው እላለሁ። ዶክተሩ ከዚህ በኋላ የመንቃት እድሏ ጠባብ ነው ያለን ጊዜ ነበር የሽምግልናውን ሂደት ያከናወን ነው። በሰዓቱ የሄለንን በህይወት ያለመኖር ታሳቢ አድርገን ባባ ትምህርቱን እስኪጨርስ ያለውን ወጪ ተመን ነው። እናቱን ስለነጠቁት ካሳ እንዲሆን ተብሎ 500 ሺህ ብር ካሳ ስንጠይቅ የሄለን ያለመትረፍ አስደንግጧቸው ስለነበር በተለይ የግሩም እናት ሁለቴን አላሰቡትም ነበር። አባትየው የዛኔም ኡኡ ብለው ነበር። እቤት ሄደው ተማክረው ቀልቤ እንደነገረኝ የግሩም ተጽኖ አለበት። ብሩን ሊከፍሉ ተስማሙ። በባባ ስም በተከፈተ አካውንት ገንዘቡ በገባ በሳምንቱ ሄለን ስትነቃ ነው እንደ አዲስ እሪ የሚሉት። ፊታቸው ፈገግታዬ ሲያመልጠኝ ሳክሽ ቱ እንተያያለን ገንዘቤን ትመልሷታላችሁ ብለው ተቀነጣጠሱ። ትልቅ ሰው ናቸውና መባለግ አልፈለግኩም ነበር፣ ግን አበሳጩኝ። መጥተው ልጄ ከሚታሰር ቅበሪኝ ብለው እግሬ ላይ የወደቁት ሴትዮ የጭንቅ ቀናቸው ሲያልፍ ገንዘቤን ይላሉ። አስገድደን አላስፈረምኖትም እኮ ፈቅደውና ጊዜ ወስደው አስበው የወሰኑት ውሳኔ ነው። በሽማግሌ ምስክር ፊት ተስማምቻለሁ ብለው ያደረጉት ነው። አይ ካሉ ይክሰሱኝ አልኳቸው ትቻቸው እየሄድኩ። ጸሎቴን ሰምቶኛላ እግዚአብሔር ጸሎቴን ሰምቶኛላ ጥሎ አልጣለኝም ነበር ያለችው ሄለን ከእንባ ጋር የምትይዘው አታ እየተንቀጠቀጠች። ምን ያህል ገንዘብ እንደተካሰች ስነግራት ከሆስፒታል የወጣች ቀን ቅዳሜ ቀጥታ እናማዬ ጋር ነበር የመጣችው። ምሳ ተዘጋጅቶ አባዬና እማዬ ጥሩ ሀሳብ አይደለም ብለው ነበር። እቤት ከገባችን በኋላ አሁንም የኔን ስሜት ይፈትሻሉ። ሄለን የሆነ ቀን ሆስፒታል ልጠይቃት ባባን ይዤ በሄድኩበት ባባ ስለ እህቱ እየደጋገመ ሲያወራ ልጄ እንደሆነችና የባባ እህት እንደሆነች ከነገርኳት በኋላ ብዙም አላወራችም። እና አባዬ ጥሩ ሀሳብ አይደለም ያሉት የገባኝ የልጄን ሁኔታ ሳይ ነው። ቃል አውጥታ ምንም ባትናገርም ነገረ ስራዋ ሄለንን እንዳልወደደቻት ያስታውቅባታል። እንድትነግረኝ በወተውታትም ምንም ከማለት ውጪ አትመልስልኝም። ምናልባት አባቴን የወሰደችብኝ ሴት ናት ብላ አሁን ደግሞ ተላምዳው ቀኗን በፍካት የሞላላትን ሁሌ እንዲኖራት ትመኘው የነበረውን ወንድሟን ልትወስድባት መሆኑ ልታስበው ትችላለች ብዬ የማስበውን አስባለሁ። መጀመሪያ ላይ ማግባቱን አላውቅም ነበር አለችኝ ሄለን። የምሳው ግርግር አልቆ እኔና እሷ በረንዳ ላይ ቁጭ ብለን ልጆቹ ግቢ ውስጥ ሲተረማመሱ እያየን አረብ አገር ከሄድኩ በኋላ በህይወት ለመኖር ለመስራት የምጓጓ የነበረው ተመልሼ መጥቼ ከሱ ጋር ለመሆን ነበር። ሌላ ምንም የምጓጓለት ነገር አልነበረኝም። ሰርቼ ብር አጠራቅሜ ከሱ ጋር ህይወት መጀመርን ሳስብ ነበር ማታ ተኝቼ ጠዋት ለመንቃት የምጓጓው። ህይወቱ የተበለሻሸው ለኔ ብሎ ነው። ለኔ ብሎ ባይሆን ይሄን የት በደረሰ ታውቂያለሽ? ሁሌም እድለ ቢስ ነበርኩ። ሁሌም መኖር ጀመርኩ ስል የሚገድለኝ አጋጣሚ ይፈጠራል። ታመምኩ። ህመሜ ምን እንደሆነ ሳይታወቅ ያጠራቀምኩትን ገንዘብ በህክምና ጨርሼ ከነ ህመሜ ተጠርዤ ወደ ሀገሬ ስመለስ በመከራ ነበር አስፈልግ ያገኘሁት ብላኝ ስም አለች። ጊዜውን አስታውሰዋለሁ። በህይወቱ ውስጥ አንድ የፍቅር ታሪክ ብቻ ያለው ሰው እንዴት የዛን ታሪኩን ገጽ እያንዳንዱን ቀኑን ሊረሳ ይችላል? ተጋብተን በሰባተኛ ወራችን አካባቢ ነው። ከስራ ስመጣ የእንጨት ብናኝ የለበሰ የስራ ልብሱን ሳያወልቅ ሳሎን መመገቢያ ጠረጴዛ ጋር
የእናቱን ሞት የተረዳ መስሎ ቅስስ ብሎ ተቀምጦ ነበር። ሁኔታው አስደንግጦኝ ኮቴን አውልቄ ወረወርኩት። ምን ሆነሃል? ምን ተፈጠረ? ንገረኝ፣ ምን ሆነሃል? እያልኩ ሰወተውተው ቆይቼ ሄለን ብዬ ነገርኩሽ ልጅ ታስተውሻታለሽ ማሳደጊያ ብሎ ሳይጨርስ አስታወስኳት። ስለ ማሳደጊያው ሲያወራ ፊቱ በፈገግታ የሚፈካው ስለ እሷና ስለ ማሆይ ሲያወራ ብቻ ነበር። ያለችበትን ለማወቅ ፈልጎ ሊያገኛት ያልሞከረው ሙከራ አልነበረም። ከአረብ አገር መጣው ያለች ሴት ባገኘ ቁጥር እንደ ቂ ሊያውቋት እንደሆነ ይጠይቅ እንደነበር አስታውሳለሁ። በኋላ ላይ ተስፋ ቆርጦ ፍለጋውን ተወ። የሆነ ነገር ሆና ቢሆንስ ብሎኝ ያውቃል። እሷ ላይ በሆነው ነገር ሁሌ ራሱን ይወቅስ ነበር። ልጠብቃት ቃል ገብቼላት ነበር። ብቸኛ ቤተሰብ እሷ ነበረች። እኔ በህይወት እያለሁ ማንም እንዳይጎዳት ቃል ገብቼላት ነበር። የማንም ባለጌ ሲደፍራት እንኳን ልጠብቃት፣ አይዞሽ ብዬ ላባብላት እንኳን አጠገቧ አልነበርኩ ነው ያለኝ። ታሪኩን የነገረኝ ጊዜ ታማ ከአረብ ሀገር ተመልሳ ሆስፒታል ናት አለኝ። በማዬ ሞት ደህና ናት? ማለቴ ምንድን ነው ህመሟ? ትድናለች? አልኩት። አተካከዙ መጥፎ ሁኔታ ውስጥ እንደሆነች ለመገመት አይከብድም ነበር። አትድንም። ህክምና ያለው አንድ የግል ሆስፒታል ነው። እሱም በትንሹ 430 ሺህ ብር ያስከፍላል። ድጋሚ ስትሞት ዝም ብዬ ላያት ነው ብሎ ሲሆን አይቼ እንደማላውቀው ደም ስሩ ተገታትሮ ነፍሱ ጣር ላይ ያለች ሰው መሰለ። መላም ፈልጋለን። ከቢሮም ቢሆን እበደራለሁ ወይም ከአባዬ እበደራለሁ። የሆነ መላ አይጠፋም። ብቻ ትዳን እንጂ የሆነ ነገር አይጠፋም ብዬ አባበልኩት። አባቴን ዋሸሁት። ቤት ልገዛ ብር አንሶኝ ነው ብዬ አባቴን ዋሸሁት። እማዬን የምታልመው እስራኤል ሊወስዳት ብሎ ለአመታት ያጠራቀመውን ገንዘብ አንስቶ ሰጠኝ። ብሩን ሰጥቼው ሳውዝ አፍሪካ ለስድስት ሳምንት ስልጠና በቢሮ ተልኬ ሄድኩ። ደስተኛ ነበር። የእህቴን ህይወት ነው መልሰሽ የሰጠሽኝ ነበር ያለኝ። ከስልጠና ስመለስ ህክምናዋን ጨርሳ ወደ ቤት መግባቷን ሲነግረኝ ልጠይቃት በተደጋጋሚ እቅድ አውጥቼ አውቅ ነበር። አሁን ሳስበው ምናልባት እንዳገኛት እሱ ስላልፈለግ ይሆናል። ብቻ ተሳክቶልኝ አያውቅም ነበር። ብሩን ከየት አምጥቶ እንዳሳከመኝ ያወቅኩት ቆይቶ ነው። እኔ ጋር ያለው ስሜት እሱ ጋም ያለ ይመስለኝ ነበር። ተሽሎኝ ከሐኪም ቤት የወጣው ጊዜ ለእኔና ለእሱ ብር አጠራቅሜ እንደነበር ስነግረው ከታናሽ እህትነት ውጪ እንደሌላ እንደምንም እንደማያይ ነገረኝ። ማግባቱንና የታከምኩበትን ብር አንቺ እንደሰጠሽው ነገረኝ። አላመንኩትም ነበር። ምንም ስሜት ባይኖረው ማግባቱን ለቀናት አይደብቀኝም ነበር ብዬ አሰብኩ ብላ ስሜቴን ለማጣራት በሚመስል አየት ታድርጋኝ ቀጠለች። ወደ ላይ ወደ ታችን ብታይ፣ ወደ ግራ ወደ ቀኝም ብትዞሪ አይንሽን የምታሳርፊበት አንድ ነገር ብቻ ኖሮሽ ያውቃል? ሊያውቅ አይችልም አለችኝ። ዙሪያ ገባችንን እየቃኘች ማት ባባና የሱን ልጆች ጨምሮ ሳሩ ላይ እየተንከባለለ እያጫወታቸው፣ የማት ሚስት የማይን ጸጉር እያበጠረችላት፣ እቤት ውስጥ አባዬና የኔ ልጅ በሆነ ነገር እየተከራከሩ ድምጻቸው ይሰማል። ቀጠለችና ልጅነቴ፣ እድገቴ፣ ተስፋዬ፣ ፍቅሬ፣ ቤተሰቤ፣ የወደፊት ትዳሬ ብዬ በልቤ የተሸከምኩት እሱን ብቻ ነበር። ማግባቱን የነገረኝ ቀን ሰማይ ምድሩ ዞረብኝ። እሱ ጭራሽ ከዛ በኋላ ለሳምንት አይኔን ማየት አልፈለገም። የምኖርበት ምክንያትም ተስፋም አልታይሽ አለኝ። የሆነ ቀን ማታ ራሴን ላጠፋ ሞከርኩ። እድለ ቢስ ነኝ አላልኩሽም? ሞት እንኳን እንደ ደህና ነገር ራሱን አዋደደብኝ። ለሞት ይታይሽ፣ ሰው እንዴት ሞት እንኳን አይሳካለትም? ተረፍኩ። ተደውሎለት መጣ። እሷ የነገረችኝን ቀኑን በእርግጠኝነት አስታወስኩት። ማታ 3 ሰዓት አካባቢ ስልክ ሲደወልለት ደንግጦ ከተቀመጠበት ሲስፈነጠር አብሮኝ የሚሰራው ልጅ ራሱን ሊያጠፋ ሞክሮ ሆስፒታል ነው ነበር ያለኝ። የዛን ቀን ባልደረባዬ የስራ እድገት አግኝቶ እራት ተጋብዘን ሄደን ስራህ ምንድን ነው
ብለውት በዛ ሳቢያ ተጨቃጭቀን ነበር። ሁሉ ግዜ ላንቺ ትንሽ እንደሆንኩ ነው የሚሰማኝ። ሱፍ ለብሰው ለሚውሉ የሥራ ባልደረቦችሽ እንጨት ስፈቀፍቅ ነው የምውለው። በያንቺን ላሳፍርሽ አልፈልግም ብሎኝ ተናድጃለሁ። ሱፍ ለበሰ የሥራ ቱታ ለኔ ለውጥ እንዳልነበረው ያውቅ ነበር። ሱፍ ለባሽ ከመላቸው ማናቸውም ለደቂቃ ሐሳቤን ሰርቀውት እንደማያውቁ ያውቃል። ብቸኛ ምርጫዬ እንደሆነ ያውቃል። ብቸኛ በፍቅር የማውቀው ወንድ መሆኑንም ያውቃል። እስከዛ ቀን ድረስ ሞያውን እንደሚወደው ነበር የማውቀው። የራሱን ፈርኒቸር ቤት ሊከፍት የሚያስፈልጉትን ማሽኖችና ጥቃቅን ወጪዎች መዝግበን አስቀምጠናልኩ። ትምርቱን ቢጨርስ ደስ ይለው እንደነበር የነገረኝ ቀን እኔ አሁን እየሰራው አንተ ተማርና አንተ ስትጨርስ ደግሞ በተራ ማስተር ሴንት አስተምረኛለህ ብየው ነበር። ምንም መከፋት ባልነበረው ስሜት ነበር የሚፈልገው ፈርኒቸር ቤቱ ላይ መስራት እንደሆነ የነገረኝ። በእንዲህ ጭንቅላቴ በተሰፋበት ሰዓት ነበር ስልኩ የተደወለው። ሆስፒታል ሊያድር እንደሚችል ሲነግረኝ ምናልባት እሱም እንደኔ መጨቃጨቃችን ረብሾት ጊዜውን በዛውን ፈልጎት ይሆናል ብዬ ከማሰብ አልዘለልኩም። አብጠርጥሬ የምጠይቅበት ጥርጣሬ አልነበረኝም። እርሱ የሌለበት ህይወት መኖር እንደማልፈልግ ስነግረው እሷስ ነበር ያለኝ፣ አንቺን በህይወቴ ማንም ሰው ያልሰጠኝን ክብርና ፍቅር ነው የሰጠችኝ፣ በምን ጥፋቷ ልቅጣት ነበር ያለኝ። የእውነቴን ነበር። እሱ ከሌለበት የመኖር እንጥፍጣፊ ፍላጎት አልነበረኝም። ሌሊቱን ሙሉ ያደረግሽለትን የሆንሽለትን እየነገረኝ ነበር ያደረው። በየቀኑ እንደምንገናኝ ነግሮኝ ድጋሜ ራስ ማጥፋቱን እንዳልሞክረው ቃል አስገብቶኝ ጠዋት ሄደ። ያኔ ያላስተዋልኳቸውንና ባስተውላቸውም ከዛን ቀን እራት ጋር እያያያዝኩ ምክንያት የሰጧቸውን ለውጦች ምክንያታቸው ተገጣጠመልኝ። ከዛን ቀን በኋላ ተነጋግረን ተስማምተን የመሰለንን ልጅ የመውለድ ጉዳይ አንስቶ አላስፈላጊ ብስጭት እየተበሳጨ እኔ የሚሰማኝ ስሜት አይገባሽም ብሎኛል። አንቺ በፍጹም አትረጅኝም። የዛን ቀን ሰሞን ዜማው ሆኖ ነበር። በትንሽ በትልቁ ይነጫነጭ የነበረው ጥሎኝ ለመሄድ ምክንያት እንድሰጠው የሚሰማውን ጸጸት ሊቀንስ መሆኑ ሳይገባኝ ልጅ ስላልሰጠውት ነው ብዬ አምኜ ነበር ለማርገዝ የወሰንኩት። በአንድ ጊዜ ቅናትም፣ ጥላቻም፣ ቁጣም፣ እልህም፣ ቁጭትም አንድ ላይ የሚሄዱ ስሜቶች መሆናቸውንም እንጃ ብቻ ውስጤ ሞልተው ፊቴ ላይ ሲንቀለቀሉ እሷ እንኳን አይተዋለች። መበለጥ፣ መታለል፣ መከዳት፣ መሸነፍ። ውደጅኝ አልልሽም፣ ግን አትጤኝ። እኔ ህይወት ራሷ የቀጣችኝ ሰው ነኝ። እኔን ስለመረጠ እንደ በለጥኩሽ ታስቢያለሽ? ያውም እኔ ከሞትኩበትና አንቺ ከምታዝኝበት ምርጫ ሰጥቼው በጥሩነትሽ በልጠሽኛል። ጊዜ አምጥቶ ከነ ልጄ እጅሽ ላይ ጣለኝ አይደል? ይበልጥ ቅጣቱ ምን እንደሆነ ታውቂያለሽ? አሁንም የማን እንደሆንኩ እያወቅሽ ደግ መሆንሽ፣ እሱ ይበልጥ ያማል ብላኝ ዝም አለች። አንዳንዴ የክፋቴ ውጤት ነው ብዬ አስባለሁ። በመጨረሻ ተደላድዬ እግዜር ታርቆኛል ብዬ መኖር ስጀምር ያ ኬስ ይመጣ። የእግዚአብሔር ቁጣ ካልሆነ በከተማው ከሞላ ሱቅ እኔ ሱቅ ምን ያደርጋል? እድሌ ሲከፋ እንጂ ካልጠፋ ሰዓት እሱ ሊወስደኝ እዛው በቆመበት በአንድ ቦክስ ከግድግዳ ጠርዝ ጋር ተጋጭቶ ሰው ሞቶ ያውቃል? ለእኔ ሲሆን የማይገጣጠም ነገር የለም። ከዛሬ በኋላ አይኔን ማየት ካልፈለግሽ ከነ ልጄ ከህይወትሽ እወጣለሁ፣ እመኝኝ፣ አደርገዋለሁ ብላኝ እንባዋን እንዳላይባት ዞረች። በልብሽ ትንሽዬ ርህራዬ ከተረፈሽ ግን እባክሽ ባባ ከእህቱ ጋር ይጠያየቅ። ለእኔ ብለሽ አልልሽም፣ ለባባ እንዴት እንደምትሳሱለት አይቻለሁ። ይህንን ተስፋውን ይህንን ፍቅር አታሳጩ ብላኝ መልሴን ሳትጠብቅ ወደ ውስጥ ገባች። ከዛ ሁሉ እንደ እሳት ከሚንቀለቀል ስሜት ጋር ሐዘኔታ ሲደባለቅበት የጤነኛ ሰው ስሜት ነው። ባባ ትምህርቱ እንዳይስተጓጎል በሚል ለትምህርት ቤቱ የሚቀርብ ቦታ ቤት ተፈልጎ እቃዎች ተጭነዋል። ሲመሽ ተሰናብታንና አመስግናን ልትሄድ ስትነሳ ባባ ሁላችንንም ለጤንነት ያልቀረበ ስሜት ውስጥ ከተተን። አንዴ የእህቱን እጅ ይዞ አብራው እንድትሄድ ያልቅሳል። ደግሞ መለስ ብሎ የእናቱን እጅ ይይዝና እንድትቀር ይወተውታታል። እላዬ ላይ ተንጠልጥሎ መላበይኝ አይነት ተቁለጨለጨ። እናቱንም እኔንም እህቱንም ማንንም መምረጥ ቸገረው። አባዬ ላለማየት ሳሎኑን ለቆ ወጣ። የነበረኝ ቅጥ አምባሮ የጠፋ ስሜት ላይ
የነበረኝ ቅጥ አንባሩ የጠፋ ስሜት ላይ ባባ ሊሄድብኝ መሆኑ አተራመሰኝ። ማት ሁሉንም ተቆጥቶ ምንድነው የማንገናኝ ነገር አደረጋችሁት? የአንድ ታክሲ ርቀት ላይ ናቸው እኮ ብሎ ሁሉንም አረጋጋ። ለባባ ነገ እንገናኛለን ብለን አባብለነው ሄዱ። እነትሽ ነው ነገ እንገናኛለን ያልሽው? አለችኝ ልጄ። ወንድምሽ አይደል? ልታገኙ በፈለክሽ ሰዓት መሄድ ትችያለሽ፣ እሱም መምጣት ይችላል ስላት ራሴን ሰማሁት። መታቀፈችኝ። የሚሰማኝን ስሜት ለይቼ እንኳን ሳልረግብ አባቴ ጋር መሄድ ፈልጋለሁ ብላ ድንጋጤ አከለችልኝ። ድጋሜ አሸናፊን ላየው መዘጋጀቴን እርግጠኛ አልነበርኩ። የዛን ቀን የማስበው ምን እንደሆነ እንኳን አላውቅም። አንዱን ሐሳብ ሳነሳ ሌላውን ስጥል ነጋ። ከቀናት በኋላ ግሩም ጋር ደውዬ ሸዋሮቢት ሊያደርሰኝ ይችል እንደሆነ ስጠይቀው፣ ድሮም ከአማትሽ ጋር ንትርክ ስትጀምሪ ልጀነጅኝ እንዳሰብሽ ገብቶኛል ብሎ ቀለደብኝ። ከእናቱ ጋር በገንዘቡ ዙሪያ መነጋገራችንን ነግረውታል ማለት ነው። ሳየው የምናደድ የምተክን እንባ የሚያንቀኝ ብዙ ነገር የምለው ነበር የመሰለኝ። እንደዛ አይደለም የተሰማኝ። ዝም ያለ ስሜት፣ ምንም። ከልጁ ጋር ብቻውን እንዲሆን ትቼው ከግሩም ጋር ርቀን ቆምን። አንቺን እስካወቅኩበት ድረስ እንደ አንቺ አይነት ቅን ሰዎች እንደ ዳይኖሰር ከምድር የጠፉ ነበር የሚመስለኝ። ክፋት፣ ፉክክር፣ ጥሎ ማለፍ ዓለምን በስቶ እንደ ልክ ተቆጥሯል። መልካምነት፣ ለሌላው ቅድሚያ መስጠት፣ መከባበር ቂልነት እየመሰለ መጥቷል። ፌቨን፣ የምሬ ነው። አንቺ እጅግ መልካምና ቅን ሰው ነሽ። በዚህ ደስ ልትሰኝ ይገባል። ግን ሰውን ከምትወጂበት ከፍ አድርገሽ ራስሽን ውደጂ። ሌላውን ከምታከብሪበት ከፍ አድርገሽ ራስሽን አክብሪ። ያኔ አልፎ ያጅ የሚሰብሮ ልብ አይኖርሽም አለኝ። አይኖቹ ርቀው አሸናፊን እያዩ፣ አንተም ብትሆን ማለት ነው ዝግጁ ነኝ እያልሽኝ ነው? አምነሽ ካልሰጠሽ ያክምሽ ያቁስልሽ በምን ታውቂያለሽ? አምነሽ ካልሰጠሽ ህመምሽ እንደታከመልሽ በምን ታውቂያለሽ አላልከኝም? በሱ ፈገግ አለ፣ ያልቸኮለ ፈገግታ።